የቀድሞ የቤተ ክርስቲያን መስራቾች በዚህ በሙዚቃው ዙሪያ የተናገሩትን ትንሽ ሐሳብ እዚህ ላይ መጨመር እፈልጋለሁ። ማመዛዘኑን ለእናንተ ተዋለሁ። እነዚህ አባቶች ሪፎርመርስ ይባላሉ፣ መስራቾች ናቸው። ግን አንዳንዶቹ በዚህ በሙዚቃው ዙሪያ ትንሽ ያሉት ነገር አለ። ለምሳሌ ክሌመንት ምን አለ? መለከቱን ለእረኞች፣ ዋሽንቱን ለጣዖት አምላኪዎች ተውላቸው። ምላሳችን የጌታ በገና ነው። እግዚአብሔር ሰውን ውብና የሚተነፍስ የሙዚቃ መሳሪያ አድርጎ ፈጥሮታል ብሎ አለ ክሌመንት። ጆን ካልቪ ደግሞ ምን አለ? የስዊዘርላንድ የተሃድሶ መሪ ነበረ። ልክ ጣንን እንደማናጨስ መቅረዝንም እንደማለኩስ ሁሉ የሙዚቃ መሳሪያዎችንም ለእግዚአብሔር የምናቀርበውን ውዳሴ ለማጀብ መጠቀም የለብንም። ጆን ካልቪን ነው እየነገርኳችሁ ያለው። እነዚህ ጳጳሳዊ ስርዓት በሞኝነት ከአይሁድ እምነት የተዋስናቸው ናቸው። ውጫዊ ነገር የሚወዱ ሰዎች በዚህ ጩኸት ውስጥ ደስታን ሊያገኙ ይችላሉ። እንዲሁም የዝማሬው ቃላት ከመዝሙረ ዳዊት ብቻ መሆን እንዳለበት አቋም የያዘ ሰው ነው ጆን ካልቪን። ክላርክ ደግሞ እንዲህ አለ፣ እኔ ሽማግሌ ሰው ነኝ። የሙዚቃ መሳሪያ ለእግዚአብሔር አምልኮ ጠቃሚ ሲሆን ፈጽሞ አላየሁም። ይልቁንም ለክፋት ስራ ጥቅም እንዳለው አድርጌ እንዳስብ የሚያስገድዱኝ ብዙ በቂ ምክንያቶች አሉ። ሙዚቃን እንደ ሳይንስነቱ አደንቀዋለሁ። ነገር ግን በሙዚቃ መሳሪያ የታጀቡ ሙዚቃዎች በእግዚአብሔር ቤት መስማት ያጸይፋል። ጆን ዌስሊ ደግሞ ምን አለ? በሜቶዲስት ጸሎት ቤቶቻችን መታየትም መሰማትም የለበትም። ስፐርጀን ታላቁ እንግሊዛዊ የሰባኪዎች ልዑል የሚባለው ደግሞ እንዲህ አለ፣ የክር የሚነፉ መሳሪያዎች አያስፈልጉንም። መሳሪያዎቹ ከማገዝ ይልቅ ያደናቅፉናል። እንደ ሰው ድምፅ የሚሆን መሳሪያ የለም። ይህን ሀሳብ ጠቅልዬ ለእናንተ ልተው። እነዚህ አባቶች አሁን በሕይወት ቢኖሩ እንዴት ያዝናሉ? ማለት አሁን እኛ ይህን ሙዚቃ እየተጠቀምንበት ያለውን ሁኔታ በሕይወት ቢኖሩ ምን ብለው ነው የሚሉን? ይህንን ለእናንተ ተዋለሁ። እርግጥ እኔ የእነዚህ ሰዎች አባባል ሙሉ ለሙሉ እቀበለዋለሁ ማለት አልችልም። ምክንያቱም የሙዚቃው ፈጣሪ እግዚአብሔር ነው። ሕዝቅኤል 28ን እነዚህ ሰዎች ሳያዩ የቀሩ አይመስለኝም። በምን አመለካከት እንደሆነ ሙዚቃዎችን በሙሉ በቤተ ክርስቲያኖቻቸው ውስጥ እንዳይካሄድ ያደርጋሉ። እኛ ደግሞ ይባስ ብለን የምንጠቀምበት አካሄድ በጣም አሳዛኝ ድርጊት ነው። እንኳንም እነዚህ ሰዎች በሕይወት አልኖሩ፣ እጅግ ያዝኑብን ነበር። የሚያሳብድ ነዋ እያደረግን ያለ ነው። በዚህ ዙሪያ እግዚአብሔር ወደ ማስተዋል ያምጣን። ይህን ርዕስ ጨርሻለሁ። የመድረክ አገልግሎት የሚለውን እንቀጥላለን። መድረክ ምንድን ነው? መድረክ ስቴጅ ሲሆን አዳማጭ ኖሮ ተናጋሪ ሲኖር ማለት ነው። መድረክ ሁለት አይነት ነው። የእግዚአብሔር መድረክ አለ፣ ሁለት የዓለም መድረክ አለ። እኛ የእግዚአብሔር መድረክ ነው የምናጠናው አሁን። ሁለቱ መድረኮች ደግሞ በጣም ፈጽሞ እንደ ሰማይ ምድር ይለያያሉ።
አሁን እግዚአብሔር መድረክ ላይ የሚገለጡ ነገሮችን በማንሳት እንጀምራለን። የእግዚአብሔር መንፈስ የሚገኝበት ቦታ ነው። በዛው ልክ ዲያብሎስም በጣም የሚፈልገው ቦታ ነው። ሁለተኛ በጣም የከበረና ተፈላጊ ቦታ ነው። ሶስተኛ ምሪት የሚሰጥበት ቦታ ነው። አራተኛ መንፈሳዊ አገልግሎቶች ሁሉ የሚሰጥበት ቦታ ነው። በቤተ ክርስቲያን ውስጥ የቤተ ክርስቲያንን መልክ ወይም ገጽታ የሚታይበት ነው። መድረኩን በማየት ቤተ ክርስቲያኒቱ እንዲህ ነች ማለት ይቻላል። ስድስተኛ የቤተ ክርስቲያን ዶክትሪን የሚንጸባረቅበት ሌሎችም ይኖራሉ። እነዚህ ዋና ዋናዎቹን ነው ያልኩት። ሌሎችም ሀሳቦች ሊኖሩ ይችላሉ። ይህ በተለይ በአሁን ጊዜ የአምልኮ መሪ ወይም በተሳሳተ አጠራር አስመላኪ የሚለው አጠራር አርመን ነው የምንነሳው። አይባልም፣ አምላኪ አስመላኪ አይባልም። የፕሮግራም መሪ ብለን ነው የምንጀምረው። ያው ትምህርት ነው እየተማርን ያለ ነው። ስለዚህ የተሻለው ቃል የፕሮግራም መሪ ነው። እሺ፣ መድረክህን ማን ይምራው? ሁለት አይነት የመድረክ መሪዎች አሉ። አንደኛው ማስተር ኦፍ ሴርሞኒ ይባላል። ፕሮግራም በአጠቃላይ የሚከፍት የሚዘጋ ማለት ነው። ሁለተኛው የፕሮግራም መሪ ነው። ፕሮግራም መሪው ላይ ነው አሁን ብዙ የምናተኩረው ጊዜያችንን የምናሳልፈው። ፕሮግራም መሪ ከመዘምራን ቢሆን ይመረጣል። የሚጠይቃቸው ነገሮች ስላሉ ነው ከመዘምራን ቢሆን ይመረጣል ያልኩት። አንደኛ ከትክክለኛ ድምፅ አለመውጣትን፣ ሁለተኛ የሙዚቃን ጊዜ የመዝሙሩን ጊዜ ሪትም መጠበቅ የሚችል ስለሚሆን፣ ሶስተኛ የድምፅ መወፈር መቅጠልን የሚያውቅ ስለሆነ፣ እንዲሁም አራተኛ የእግዚአብሔርን መንፈስ የሚገኝበት ቦታ መሆኑን የሚያውቅ ከዚህም የተነሳ በጣም የከበረ ስፍራ ነው ብሎ የሚያስብ። እንግዲህ መሪ ችሎታ ብቻ በቂ አይደለም። ጥሩ የመንፈስ ዝግጅት ሊኖረው ይገባል። ወደ መድረክ ከመውጣቱ በፊት ከማንኛውም አካላዊ ሆነ ስነ ልቦናዊ ሁኔታዎች ዝግጁ መሆን አለበት። ከዚህም በላይ እኔ አስተባባሪ ነኝ፣ አቀናባሪ ነኝ ብሎ ያስባል። ራሱን ለመንፈስ ቅዱስ በመስጠት በእምነት በመደገፍ ዘና ባለመንፈስ መቅረብ አለበት። በእርግጥ መሪ ጠላት የሚያነጣጥረው ሰው ነው። ሰይጣን መድረክ ላይ የሚደረገውን ካበላሸ ሌላውን ሁሉ ያበላሻል ብሎ ስለሚያስብ መሪ ትልቅ የሚፈለግበት ነገር አለ ማለት ነው። ስለዚህ በመድረክ አገልጋዮች ላይ የተለያዩ ፍላጻዎች ይወረወራሉ። ስለዚህ መሪ ብዙ ጸሎት ይጠበቅበታል ማለት ነው። ስለዚህ የመድረክ አገልጋይ የተለያየ ፍላጻ ይወረወርበታል። ስለዚህ መሪ ብዙ ጸሎት ይጠበቅበታል። የመድረክ አገልግሎት እንደፈለጉት የሚወጣበት ተንደርድሮ የፈለጉትን የሚደረግበት ቦታ አይደለም። በአካል በአደባባይ እይታ ምቹ ሆኖ በመታየት መቅረብ አለበት። የከበረና በውስጡ ጥሩ ነገሮች ያለው የውጭም ዝግጅት የሚያስፈልገው ሰው ነው። እሺ፣ ለፕሮግራም መሪ ምክሮች ፈጠን ብዬ አንዳንድ ምክሮች መስጠት ፈልጋለሁ። አንደኛ መዝሙር ማስተባበርና መዘመር የሚችል መሆን አለበት። ሁለተኛ በተወሰነ ሰዓት በመድረክ የሚደርስ ባልተረጋጋ ሁኔታ ፑልፒት የማይዝ ራሱ የሚጸልይ ሰዓት የሚጠብቅ
የሚያስጠብቅ መሆን አለበት። ራሱን እና ሌሎችን ከየት ጀምሮ የት እንደማሰብ ምን ምንን እንደሚያካትት ሰባኪን፣ ማስታወቂያ ተናጋሪን፣ ዘማሪን እያሰበ መምራት የሚችል። አራተኛ የውሳኔ ሰውና ቀልጣፋ መሆን አለበት። ጉባኤውን የሚመራ መሆን አለበት እንጂ ጉባኤው እሱን የሚመራ መሆን የለበትም። ሰው ቢታመም፣ መብራት ቢጠፋ፣ አጋንንት ቢጮህ፣ መልእክት አለኝ የሚል ሰው ቢመጣ ረጋ ብሎ ሁሉን ማስተናገድ የሚችል መሆን አለበት። ይሄ የመድረክ አገልግሎት ለትልቁም ዋናው መድረክ ይሆናል። ቤተሰብ ህብረት ውስጥ ለምትመሩም የሚጠቅም ይሆናል። እሺ፣ አምስተኛ መሪ የእግዚአብሔርን ጉባኤ አክባሪ መሆን ይገባዋል። ጉባኤው የከበረ ህዝብ ነው። ጌታ በውስጡ አለ። ጉባኤውን ማክበር ማለት በህዝቡ ውስጥ ያለውን ጌታ ማክበር ማለት ነው። ስድስተኛ መሪ ሲመራ አይኑን ገልጦ መምራት አለበት። ይህ ሲሆን የሚደረጉትን ነገሮች ጭምር ይቆጣጠራል። አይኑን በመድረክ በተቀመጡ ሽማግሌዎች፣ በቤተ ክርስቲያን መሪዎች እያማተረ ቢመራ ጥሩ ነው። ያ ጠቀሜታው ብዙ ነው። ምልክት ይሰጡታል። ሰባኪው ቢዘገይ ቀጥል፣ አስመልክ፣ አዘምር ሊሉት ይችላሉ። ሰባተኛ መድረክ ለመሪ ሁልጊዜ አዲስ ሊሆን ይገባል። ሁልጊዜ ድል ገጥሞት መድረክ ላይ የሚወጣ መሪ መድረኩን መዳፈር የለበትም። ለእኔ መድረክ ምንም አይደለም ብሎ በትዕቢትም አይቆምም፣ ልምድም አይሰራም። የእግዚአብሔር ነገር ሁልጊዜ አዲስ ስለሆነ በአዲስ መንፈስ መውጣት ይጠይቃል ማለት ነው። ስምንተኛ የተሳታፊዎቹን አይነት ማወቅ ይጠቅማል። ሁሉም አይነት ፕሮግራም በአንድ አይነት ስታይል አይመራም። ለምሳሌ በእድሜ የተለያዩ የዳኑ፣ ያልዳኑ፣ የቆዩ፣ አዲሶች፣ በጾታ ወንድ፣ ሴት፣ እንዲሁም አካለ ስንኩል፣ ጤናማ፣ የአካል ጉዳተኞች፣ እነዚህ ሁሉ በአምስት ደቂቃ በአንድ አይነት ስታይል እነዚህ ሁሉ አይመሩም። በተለይ ደግሞ የተሳታፊዎቹን ብቻ ሳይሆን ፕሮግራሙንም ማወቅ ለመሪው ይጠቅማል። የይሁዳ አምልኮ ነው፣ ሰሚናር ነው፣ ስልጠና ነው፣ የወንጌል ስርጭት ነው፣ ጾም ጸሎት ነው፣ ሌሎችም። እነዚህን ሁሉ በአንድ አይነት ስታይል አይመሩ። እሺ፣ ከዚህ በኋላ ከስህተት መማር አለ የለም? ስህተቶቻችን እናነሳለን። መድረክ ላይ ብዙ ጊዜ የምንነቀፈውን ስህተት አንስተን እያረምን ለመሄድ አነሳለሁ። ትንሽ በዛ ያሉ ነጥቦች ናቸው። ትታገሱኛላችሁ። ቶሎ ቶሎ እንሄዳለን። አንደኛ መሪ ብዙ ሲናገር ስህተት ነው። ፕሮግራሙ 4 ሰዓት የሚጀምር ከሆነ 30 ደቂቃ ቢናገር የመሪውን ንግግር የሰለቸ በሚቀጥለው ሳምንት 30 ደቂቃ ዘግቶ ነው የሚመጣው። ዘግዩን፣ መልእክቱ ዘግታችሁ ኑ ነው። ስለዚህ መሪ አጭር ነገር መግቢያ ጥቅስ ወይ ሰላምታ ሰጥቶ፣ ሰውም ናፍቆ የሚመጣው መዝሙር ሊዘምር እንጂ የእሱን ንግግር አይደለም። ተናጋሪ ደግሞ ይመጣል። ሁለተኛ መሪ በተመስጦ አይኑን ጨፍኖ ለብቻው ሲዘምር ሲያሸበሽብ፣ ይሄ ትክክል አይደለም። በኋላ እንመጣበታለን። ሶስተኛ የሚዘመርበትን መዝሙር በትክክለኛ ድምፅ ሳዘመር ሲቀር ስህተት ነው። አራተኛ ባልተመጣጠነ ከፍተኛ ወይም ዝቅተኛ፣ እንዲሁም በጣም ቀጭን ወይም በጣም ወፍራም፣ እንደውም በወፍራም ድምፅ ፒች ያስጀምርና የእሱን ስህተት በህዝቡ ላይ ለማድረግ እንዴ ዘምሩ እንጂ ቁርስ አልበላችሁም እንዴ ይላል። ስህተት ነው። ፒች መለየት፣
አምስተኛ የመዝሙር አመራርና የሙዚቃ ትውቀት የሌላቸው ሰዎች ሲያዘምሩ ጥሩ አይደለም። በተለይ ደግሞ ከሙዚቀኞች ጋር ሪትምን አስተካክሎ ውቀቱ የሌለው ሰው ባይቆም ጥሩ ነው። ስድስተኛ አንድን አዝማች ሰው እስኪሰለቸው ድረስ ሲያዘምር በዚህ ዙሪያ ሰውየው በመንፈስ ውስጥ መሆንን ይጠይቃል። መንፈሱ በቃ ሲል ያበቃል። ቀጥል ሲል ፕሮግራም መሪ በመንፈስ ካልሆነ የተዘጋጀበትን ነገር እስኪጨርስ እንጂ መንፈስ ቅዱስን ስላላዳመጠ በመንፈስ ካልሆነ ፕሮግራሙ ትክክል አይሄድም። ለምሳሌ ሰባተኛውን ላንሳና ይሄን እጨምርበታለሁ። ሰባተኛ ሶስት ወይም አራት ጊዜ እንዘምር ተብሎ ከዛ ከተነገረው ቁጥር ውጪ ሲያዘምር ስህተት ነው። ለምሳሌ ሶስት አራት ወይም ባይል ዝም ብሎ እሱ ልብ ውስጥ እስካለ ድረስ ብሄድ ጥሩ ነው። ሶስትና አራት ላይ ድረስ እንዘምራለን ይልና እስከ ዘጠኝ ይሄዳል። ሰው የት ላይ ተለይቶታል? ወርዷል መንፈሱ ሶስት ላይ። ይሄም የአዘማሪዎች ስህተት ነው። ስምንተኛ መሪ የመምራቱን ዓላማ ሲዘነጋ ማለት ህዝቡን ለአምልኮ ወይም ለመልእክት ማዘጋጀት እንደሆነ ሲረሳ፣ በተለይ ህዝቡን አስቁሞ እሱ የሚወደውን መዝሙር ሲያዘምር እዚህ ጋ ትልቅ ስህተት ነው። አገልጋይ መተዋወቅ አለበት። ከየት ሀገር እንደመጣ ፖዚሽኑ፣ ያለው ስልጣን፣ አገልግሎቱ ሁሉን ነገር አብራርት። እንዲሁ ዝም ብሎ አገልጋዩ ያገለግለናል ማለት ነውር ነው። እንዲህ አይደረግም። ይሄ ስህተት ነው። አስረኛ የመዝሙር ምርጫ ሰጥቶ በተለይ ብዙ ህዝብ በተሰበሰበበት የተጠቆሙትን መዝሙሮች ይህንን አላቅም፣ ያ ወቅቱን አይመጥንም፣ ለወቅቱ አይሆንም እያለ በዙር እያንዳንዱን ሰው ሲያስመርጥ ቅር ሲያሰኝ ይሄ ስህተት ነው። እሱ የፈለገውን መዝሙር ቢያዘምር ጥሩ ነው። አስራ አንደኛ መሪ የሴኮንድና የደቂቃን ምንነት ካላወቀ የተነሳ በተለያየ መንገድ ጊዜ ሰዓት ማየት ሲያቆም፣ ሰዓት ማየት ለመሪ ዋና ነገር ነው። አስራ ሁለተኛ መሪ በተለያየ የይሁድ አምልኮ ህዝቡ ሰዓት ላልጠበቀ የጸሎት ጊዜ ሰጥቶ ጩኸት በዝቶ እንግዶች ሲደናገሩ ይሄም ስህተት ነው። አስራ ሶስተኛ መሪ ራሱን ለማስተዋወቅ የተለያየ ንግግር ሲያደርግ እዚያ ሀገር ይሄን አድርጌ ያና ስለ ራሱ የራስ መናገሪያ ቦታ አይደለም የእግዚአብሔር መድረክ በአጭር ቃል፣ ይሄም ስህተት ነው። አስራ አራተኛ መሪ በአንድ የአምልኮ ፕሮግራም ላይ ቫራይቲ እንዳይኖረው ሲከለክል ምን ማለት ነው? እሱ ዘማሪ፣ እሱ ጸላይ፣ እሱ አስተዋቂ፣ እሱ ማስታወቂያ ተናጋሪ፣ ሁሉን እሱ፣ ይሄም ስህተት ነው። በአንድ ፕሮግራም ለሌሎች ቢያከፋፍል ጸጋ መከፋፈል ነው። አስራ አምስተኛ እንዲህ ይሉናል፣ እልል በሉ፣ አጨብጭቡ፣ ቁሙ፣ እጃችሁን ዘርጉ፣ ተቀመጡ፣ ተነሱ ማይሉን ነገር የለም። እንደውም አንድ ሰው እኔ ያለሁበት ቸርች ሊያገለግል መጣና በዚህ ዙሪያ ሲናገር ምን አለ? ቁሙ፣ ተቀመጡ፣ አጨብጭቡ፣ እልል በሉ፣ ዘርጉ ስለሚባል እኔ መጀመሪያውኑ ቁጭ ብዬ እጄን ዘርጋ ስለምባል አስቀድሜ ዘርግቼ ቁጭ እላለዋል። ይሄ ስህተት ነው። አንዱን ሳናጣጥመው ማክለፍለፍ አንዱ ይሄ ትክክል አይደለም። በመንፈስ ውስጥ መሆን ለአንድ መሪ የሚጠቅመው እዚህ ላይ ነው። ወደኋላ ተመለሱ። መሪዎች በመንፈስ ቅዱስ ህልውና ውስጥ ሆናችሁ ለመምራት ሞክሩ።
16ኛ የሚመራውን ህዝብ በማይመጥን ሁኔታ ሲናገር ማለት ያነጋገር ስርዓት ሲያበላሽ ይሄ ጉባኤ የከበረ ህዝብ ነው። ጉባኤው የልቦናው አይን የበራ ነው። እድል ገጥሞን መድረክ ላይ እንወጣለን እንጂ የተሻሉ ሰዎች ታች እኛ ያለንበትን ስራና ንግግር አድራጎቶች የሚያርመዋሉ ይበልጥ እንዲህ ቢያደርገው ብለው የሚሉ። ስለዚህ የአነጋገር ስርዓት ማበላሸት ትክክል አይደለም። ምን ምን ይላሉ አንዳንድ መሪዎች? እንኳን ለእግዚአብሔር ለእኔ ድምፃችሁ አልተሰማኝም። ይህን ትልቅ ጉባኤ ምን ፈጠ ታየኛለህ? አሜን በል። አሜን ያለ ተሻገረ፣ አሜን ያላለ ቆሞ ቀረ። መድረክ ላይ በድፍረት የሚነገሩ ነገሮችን ነው እየነገርኳቸው ያለ። በሁለት እግራችሁ ቁሙ ይሉናል። በስንት እግር ልንቆም ነው? ገና ሲጀምር ደግሞ ዛሬ ጉድ ይፈላል ይላል። ያንን ጉድ ስንጠብቀው ስንጠብቀው ምንም ጉድ ሳይፈላ ያልቅ። ይህ ሁሉ የአነጋገር ስህተት ነው። መሪ የንግግር ስህተት ባያደርግ ጥሩ ነው። 17ኛ ጉባኤውን ግልጽ ያልሆነ መዝሙር ሳያዘምር ሲቀር፣ በተለይ የድሮ መዝሙሮች እንዴት አይነት መዝሙሮች እየፈለግናቸው ግን አናገኛቸውም። ወደዛ ቢመለሱ ፕሮግራም መሪዎች ቢያዘምሩን ጥሩ ነው። 18ኛ የሚያጸልይ መሪ ተጀምሮ እስኪጨረስ እሱ ብቻ ሳይናገር ጉባኤውን ባልተረጋጋ። አሁን የመጡብን አንዳንድ ትልቅ ስህተቶች አሉ። ተረጋግተን ሳንቅበጠበጥ ቆመን ምናልባት አንዳንድ መድረኮች ረጅም ናቸው። ከዳር ዳር ሲዘል ከመድረኩ ላይ ቢወድቅ ቢሰበርስ? አንድ ቦታ ላይ ሆኖ አይኑን ገልጦ ፕሮግራም መሪ ቢመራ ጥሩ ይሆናል። ወደ መጨረሻው ላይ ልምጣ። ይሄ አሁን ያሉት ቋንቋዎች ቢታረም ጥሩ እያመለክን እያለ ነፍሳችን አምልኮ ውስጥ ገብታ ቃላት ይጨምራሉ። ቁርጥ ይልብናል። አፒታይታችን ይዘጋል። እሱ ትክክል አይደለም። ጥሩ እየሄደ እያለ የታል ይላሉ። እንደገና ያስከትሉና ጩኸት፣ ውይ ሰው የለም እንደ ይሄ ሁሉ ህዝብ እያለ አንዱ ያለውን ሁሉ ኮርጆ ሁሉ ቦታ። በጣም አስቀያሚ አካሄድ። ይሄ በመንፈስ መሆንን ይጠይቃል። እነዚህ ሁሉ ቢቀሩ ጥሩ ነው፣ ቢታረሙ። የመጨረሻውን የመድረክ አገልግሎት ተናግሬ ልጨርስ። በዛን ቀን በመድረኩ ላይ የሚዘሉትን የጌታቸውንም ቤት አመፃንና ሽንገላን የሚሞሉትን እቀጣለሁ። ይሄ ከባድ ማሰሪያ ነው። ስለ መድረክ ሶፎንያስ 1:9 ላይ ነው የምታገኙት። እንግዲህ በዚህ ቃል መሰረት በዛን ቀን በመድረኩ ላይ የሚዘሉትን የጌታቸውንም ቤት አመፃንና ሽንገላን የሚሞሉትን እቀጣለሁ። ቅጣት ተዘጋጅቷል ማለት ነው። ትውልዱን መሪዎችን ከመቀጣት እግዚአብሔር ያድን። ለምሳሌ እዚህ ውስጥ አንዳንድ ቃሎች አሉ። ለምሳሌ አመፃ ነው። ሽንገላ ይላል ቃሉ። ሽንገላ ማለት ደግሞ ውሸት ያልሆነ መሪው የሚመራው መሪው እኮ ራሱ ውስጡ አይለው፣ ውስጡ አይመሰክርለት ውሸት እንደሆነ። ለምሳሌ ታልፋለህ፣ ትወጣለህ፣ ትጠረምሳለህ፣ ትበራለህ ይልና ቁጭ ስንል ምንም የሚሆን ነገር የለም። ይሄ ምን ይባላል? ሽንገላ።
ቤተ ክርስቲያንን በሽንገላ ከመጋበዝ ከማስተናገድ እግዚአብሔር ሕዝቡን ይጠብቅ። ስለዚህ ይሄ የመድረክ አገልግሎት ይህንን ይመስላል። ስለሰማችሁኝ እግዚአብሔር ይባርካችሁ። እዚህ ላይ አቆማለሁ።